አሁን መጀመሪያ ያሰብኩት እኔ ደግሞ ቤተሰብ ይሻላላኝም ነበረ መጀመሪያ። ከዛ በኋላ እኔ በግድ ነው ሄድኩት። ልጆችንም ያሳድጋለሁ፣ ራስንም ይቀየራሉ። ሰዎቹ ስለሄደ ቤተሰቡን እየተቀያየረ ስለሆነ እኔም ደግሞ እንደሱ ሆኜ ሄድኩት። አሁን መጀመሪያ ሄድኩት ሳውዝ አፍሪካ ሄዳለሁ ብዬ ነው ሄድኩት። አንድ አመትና አራት ወር ታሰርኩ ታንዛኒያ ውስጥ ማለት ነው። አሁን ቤተሰብ ምንም ነገር የሚያውቀው ነገር የለም። እኛ ድሮም ሞተናል። አሁን ምግብም ምናምን የእናንተ ነገር አልፈልግም፣ አንተ መንግስት ከሆነ እኛ አገራችንን ውሰድ ብለን ምግብ 12 ቀን አልበላንም፣ ውሃ አልጠጠንም። እምቢ ብለን 12 ቀን ከደረሰን በኋላ ዩኤን መጣና እንደሱ ትሄዳላችሁ ብሎ ምናምን ሲል አሁን አገር ቤት ከገባሁት በጣም ደስ አልኩ። መጀመሪያ እኔ በቤተሰብ ላይ ይሄ የአገሬ ምንም ቢሆንም አገሬ ከገባ እኔ ፓፓንቲ ቢሆን ከገባው ቆንጆ ነበረ ብዬን ለምኜ ነበረ። እግዚአብሔር ይሄንን ሀገር ለምለም ናት፣ ሀገሩን ደስ ይላል በጣም። አሁን ዝም ብለን ለሰው ሀገር እንሄዳለን ብለን እናስባለን እንጂ የእኛ ሀገርም ደግሞ ብዙ ስራ አለ፣ እንሰራለን። ይሄንን ትንሽ ስራ ከጀመርክ ብዙ ስራ ታገኛለን ብለን ነው የምናስበው ማለት ነው።